በዛሬው ዝግጅታችን በውጭን ለመቀነስ የሚረዱ አስር መንገዶችን እናያለን አስረኛ ቁርስ ይመገቡ ይህ የሚጠቅም አይመስልም ነገር ግን እጅግ አስፈላጊ ነው ጥናቶች እንደሚያመለክቱት ከሆነ ከእንቅልፋችን በነቃን በአንድ ሰዓት ውስጥ ቁርስ መመገብ የኢንሲሊን መጠናችንን ያረጋጋል በቁርስ ሰዓት እንደ እንቁላል አቮካዶ ና የለውዝ ቅቤ የመሳሰሉ ከፍተኛ ፋይበር ምግቦችን መመገብ ለመፈጨት ጊዜ ስለሚወስዱ ቶሎ እንዳይርበን በምሳ ሰዓት ብዙ እንዳንመገብ ያግዙናል በዚህም ምክንያት የካሎሪን አወሳሰዳችን ይቀንሳል ጣፋጭ ቁርሶችን ያስወግዱ እንደ ኬክ ፓንኬክ እና ፍሬንች ቶስት የመሳሰሉን ይተዉት ዘጠነኛ ውጥረትን ይቀንሱ ስንጨነቅና ስንወጣጠር በሰውነታችን ውስጥ የሚመነጨው ኮሌስትሮል የተባለው ሆርሞን የወርጭ ሁኔታን እንደሚያባብስ ጥናቶች ያመለክታሉ ውጥረትን ለመቀነስ ከሚረዱትም ጥቂት ስልቶች መካከል በቂ እንቅልፍ ይተኙ የእንቅልፍ ጦት የመነጫነጭ ስሜትም ከመፍጠሩ ባሻገር በትንሽ በትልቁ እንድንወጣጠር ያደርጋል ፈታ ለማለት ጊዜ ይመድቡ ምናልባትም ከመሳረፍተው ላይ 15 ደቂቃ ወስደው ብቻውን በመሆን ይመሰጡ አይኖን በመጨፈን በጥልቁ ይተንፍሱ ውጥረቱን ለመቀነስ ይሞክሩ የሚያስደስቱትን ነገር ያድርጉ ሙዚቃ ዳምጡ ሻውር ይሰዱ ሻማ ያብሩ የጓይ ስሩ ወዘተ የሚያስጨንቁ ነገሮችን ከመኝታው አካባቢ ያርቁ የቢሮ ወረቀት አሳይመንት የመሳሰሉትን አልገው ላይ ይዘው አይወጡ ትተዋቸዋቸው ወደ መኝታ ቤት ይግቡ አእምሮ በተወሰነ መልኩ ነጻ ይሆናል የሞባይል አላርም ለመተው ይሞክሩ ምናልባትም ተፈጥሯዊ ከእንቅልፍ የመነሳት ጥበብን ለምሳሌ መጋረጃ ከፈት በማድረግ በፀሐይ ብርሃን መንቃት ይለማመዱ ሞባይሎቻቸውን ከመኝታ የሚያርቁ ሰዎች የተሻለ እንቅልፍ ይወስዳቸዋል ስምንተኛ ፈጠን ያለ አድርጉ ፈጠን ያለ እርምጃ ማድረግ በውርጫችንን በእጅጉ እንድንቀንስ ያግዘናል በተለይም ጂምናዚየም ገብተው ለመስራት ጊዜ በማይገኝበት ወቅት ይህ በቀላሉ ልናደርገው የምንችለው ስፖርት ነው ሊፍት ከመጠቀም ይልቅ ደረጃውን በእግር መውጣት ታክሲ ከመጠቀም በእግር መሄድ እንዲሁም በእረፍት ቀኖ ከወዳጆቹ ጋር አሊያም ብቻውን ወክ ማድረግን ያዘወትሩ ሰባተኛ ሙሉ ለሙሉ የላሙ ምግቦችን አይምረጡ በየሰፈራችን ተሰልፈን የምንገዛው ፍርኖ ዳቦ ለዚህ ጥሩ ምሳሌ ነው ስንዴ ውስጥ ያለው አስፈላጊ የምግብ ዘይት ተመጦ ያለቀ በመሆኑ ለጤናችን አይመከርም ይልቁኑ ብዙ ደት ያልተካሄደበት እነ እንጀራ ና የአበሻ ዳቦን መመገብ ተገቢ ነው ስድስተኛ ብዙ ውሃ ይጠጡ ብዙ ውሃ መጠጣት ቦርጭን ለመቀነስ ይረዳል ነገር ግን የሚሰራው የሚበሉትን የምግብ መጠን ከቀነሱ ነው በቀን ውስጥ እስከ ስምንት ብርጭቆ ውሃ መጠጣት ከሰውነታችን መርዛማ ኬሚካሎች እንዲወገዱም ይረዳል በቤሬጅ የሆኑ አልኮሎችን ቢራ ድራፍት ጠላ ጠጅ በከፍተኛ ደረጃ ይቀንሱ ለስላሳዎችንም ከቻሉ ይታው ቦርጭን ለመቀነስ ብቻ ሳይሆን ለጤናውን በማሰብ እንዲሁም ዋን ከምግብ በፊትና በኋላ ይጠጡ ከምግብ በፊት የሚጠጡት ሆዶውን ስለሚሞላውት ብዙ እንዳይበሉ ይረዳውታል በኋላ ደግሞ የሚጠጡት ሆድቃውን ያጸዳውሎታል አምስተኛ ስፖርት ይስሩ ሩጫ ገመድ መዝለልና ሌሎች የልብን አቅም የሚያገሎብቱ እንቅስቃሴዎችን ማድረግ ቦርጭን ይቀንሳል ቦርጮ እስኪጠፋ ድረስ ጡንቻውን የሚያዳብሩ እንቅስቃሴዎች አይስሩ ምክንያቱም ቦርጮውን እንዲጠነከር እንጂ እንዲቀንስ አያደርግም አራተኛ የሚመገቡትን ምግብ ይቀንሱ ይህንን ሲያደርጉ የሚመገቡትን ምግብ ጥራትና ተስማሚነት ያሻሽሉ አትክልትና ፍራፍሬዎችንም ያዘውትሩ እንዲሁም በአንድ ጊዜ ብዙ ከመመገብ የሚመገቡትን ምግብ በጥቂቱ በማድረግ ድግግሞሹን ይጨምሩ የምግብ ሰዓትን መዝለል ለረሃብ ስለሚደረግ በቀጣይ በሚመሉበት ወቅት ከመጠን በላይ እንዲበሉ ስለሚያደርግ አይመከርም ሶስተኛ ጤናማ የፋት ምግቦችን ይመገቡ እንደ አቮካዶ ለውዝ እና ስኳር የሌላቸው ጥቁር ቸኮሌቶች ወዳችን አካባቢ ቦርጭ እንዳይከማች ይረዳሉ በተቻሉት መጠን እንደ ማርጋሪን ና ኮኪስ የመሳሰሉ ምግቦችን ያስወግዱ ቦርጭን ያባብሳሉ ሁለተኛ ቦርጭ ያለውን ጉዳት ያስቡ በዋነኝነት በውርጭ መቀነስ የሚገባን አእምሮብን እንድንታይ ሳይሆን የጤና ጉዳት ስላለው ሊሆን ይገባል የልብ መምና ስኳር የመሳሰሉ መሞች በውርጭ ያመቻቸዋል ስለሆነም በቅድሚያ ስለጤናችን ብለን በውርጫችንን ለመቀነስ ከሰራን ውበቱ ከዛ አብሮ ይመጣል አንደኛ አንድን ምግብ ከመመገቡ በፊት ለምን ሊበሉ እንደሆነ ያስቡ እውን ርቦት ነው ወይ ስድስት ሰዓት ወይም ስድስት አኩል ሆኖ የምሳሳት ስለደረሰ ነው የሚበሉት ካልራቦት በቀር ምግብን አይብሉ የመመገብ ውሳይናችንን ለወዳችን እንጂ ለጭንቅላታችን አንስጠው በዛ ለቁርስ ቁርስ መለስተኛ ምሳና ትንሽ ይራት ይመገቡ ለውጡን ያዩታል ምንጭ ፉድ ሲል ለወዳጆ አጋራተውን አይርሱ ሼር በማድረግም ሌሎች ያደርሱ